ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው የአተር አልጫ ፍትፍትን ነው። ለአተር አልጫ ፍትፍት ምን ያስፈልጋል የሚለውን እዚህ አቅርቤያለሁ ማለት ነው። እናያለን። እና ይሄ ነጭ ሽንኩርት ነው ያልተላጠው፣ ይሄ የተላጠ ነው ማለት ነው። ይሄኛው የተላጠ ዝንጅብል ነው፣ ይሄ ያልተላጠ ነው። ይሄ ቲማቲም ነው፣ ይሄኛው ሽንኩርት ነው። እኔ ይሄንን ሽንኩርት ነው ለአልጫ ወጥ የምጠቀመው። ቀዩ ሽንኩርት ያጠቁራል ብዬ ስለምል ነው። ይሄኛው ሁለት አይነት ቃሪያ ነው ይኸውላችሁ። ይሄ የሚጥሚጣ ቃሪያ ነው። ስለዚህ በሁለቱም መጠቀም እንደምንችል ላሳያችሁ ብዬ ነው ይሄን ያቀረብኩት። እና አሁን እነዚህ እንዲሁ አይገቡም፣ እንደሚታወቀው መከተፍ አለባቸው። ስለዚህ ከትፈን እናመጣቸዋለን፣ እንገናኛለን ማለት ነው። እሺ ተመልካቾቼ አሁን ከታትፊያቸዋለሁ እና ከከተፍኩ በኋላ የሚያስፈልጉንን እናያለን ማለት ነው። ይሄኛው ያው ጨው ነው፣ የተከተፈ ቲማቲም፣ ቃሪያ፣ ትልቁ ነጭ ሽንኩርት፣ ይሄ ዝንጅብልና ነጭ ሽንኩርቱ ተፈጭቶ ማለት ነው። ይሄ ደግሞ ይሄኛው አተር ነው፣ ተነክሮ የተበነቆለ አተር። እንዲሁም ደረቁን ሳይበነቆል መስራት ይቻላል፣ ግን የዚህ ጣዕሙ ጥሩ ነው ብዬ ስለምገምት ነው። ደግሞ ግምትም አይደለም ጥሩ ነው። ስለዚህ በሁለቱ ግን መጠቀም ይቻላል። ነጭ አተር ነው። ሌላ ወየብ ያለ አተር አለ፣ በሱ መጠቀም ይቻላል። ስለዚህ አተሩ ይሄን ይመስላል ማለት ነው። ይሄኛው ዘይት ነው። በተቻለ ካለ የወይራ ዘይት ቆንጆ ነው። ይሄ እርድ ነው ለከለር። እነዚህ ናቸው የሚያስፈልጉት። አሁን ይሄኛው ዝንጅብልና ነጭ ሽንኩርት አንድ ላይ ተፈይቶ ነው ማለት ነው። ይሄኛው ቃሪያ ሁለቱንም ነው የከተፍኩት። እቺ በጣም ታቃጥላለች። ይሄኛው መለስተኛ ነው። ሁለቱን ነው የከተፍኩት፣ ይሄንን ማለት ነው። ሁለቱን ከትፍ ያለሁኝ። ስለዚህ የዚህ የማቃጠሏ ጉዳይ ለአልጫነቱ ቆንጆ ነው እና ሁለቱንም ማድረግ ይቻላል፣ ምንም ችግር የለው ማለት ነው። ያከታተፉ በክብ ነው የከተፍኩት። ለፍትፍት እንደዛ ቢሆን ቆንጆ ነው። ስለዚህ ይሄ ነው የሚያስፈልገን። አሁን ወደ ስራችን እንሄዳለን ማለት ነው። እና ያው እንደተለመደው የሚያስፈልገኝን አቅርቤያለሁ። እዚህ ውሃዬንም አነስ አድርጌ እሳቱን እስከማቁላላ ሞቆ ይጠብቀኛል ማለት ነው። ሽንኩርቱን መጀመሪያ እጨምራለሁ። ከዛ በኋላ ዘይት እጨምራለሁ። ዘይት ሽንኩርት አንድ ላይ ቢጨመር ችግር የለውም። መጀመሪያ ቢጨመር መጨረሻ እንደዛ ነው የማደርገው እኔ፣ ሽንኩርቱ ትንሽ እስከሆነ ድረስ። ከዛ በኋላ ትንሽ አቁላለዋለሁ እና እንገናኛለን። አሁን ሽንኩርቱን እንደ ቀይ ወጥ በጣም አጋም እስከሚመስል አላቁላላም ከመጀመሪያው ማለት ነው። እና አሁን ቲማቲሜን ለመጨመር ይበቃዋል። ሲፈለግም ቲማቲምን እዚህ ላይ ማስቀደም ይቻላል፣ ወይም ደግሞ ሽንኩርቱንና ቲማቲሙን አንድ ላይ መጨመር ይቻላል። ይሄን በእጄ ከትፌው ነው። በቲማቲም ድልህን መጠቀም ይቻላል። ለጣዕም ግን ይሄ ፍሬሹ ቆንጆ ነው፣ ወይም እሸቱ ማለት ነው። እንግዲህ እዚህ ላይ ልደግምላችሁ ፈልገው ምንድነው ቲማቲም እና ሽንኩርቱን አንድ ላይ ጨምራችሁ ዘይት ጨምራችሁ ማቁላላት።
ወይም ቲማቲሙን ማስቀደም ሽንኩርቱን ማስከተል ይቻላል። ለምንድን ነው እንደዚህ የሚሆነው? ጣዕሞች ይለያያሉ። የበሰለና ያልበሰለ ሽንኩርት እኮ ይለያል። በመሀለኛ በመሀል ደግሞ የበሰለ በጣም ያልተቆላላ እና በጣም የተቆላላ ሽንኩርቶች ይለያያሉ ጣዕማቸው ማለት ነው። ስለዚህ በዛ መልኩ ማብሰል እንችላለን። ምንም ችግር የለውም። በቃ እኔ ግን እንደዚህ አድርጌ አቁላላዋለሁ ማለት ነው። እመለሳለሁ። እሺ እዩት እንግዲህ እንደ ቀይ ወጥ በጣም ከለሩን ስለሚቀይርብኝ አላቁላላሁትም። ቀይ ወጥ ከሆነ ችግር የለውም። ይሄ አልጫ ስለሆነ የቲማቲምና የሽንኩርት አቆላላችንን ማስተካከል አለን። ስለዚህ አሁን መልኩ እንደያዘ ነው። አሁን ነጭ ሽንኩርቱን እጨምራለሁ። ይሄ ምንድነው? ቅድም እንዳሳየኋችሁ ዝንጅብልና ነጭ ሽንኩርት ተደርጎ እየተፈጨ ነው እና ለማንኛውም ወጥ ይሆናል። ቀይ ወጥም ላይ ብንጨምረው ችግር የለውም። ነጭ ሽንኩርትና ዝንጅብል ነው እና ከቤታችን እንደውም ይሄ መጥፋት የለበትም ማለት ነው። ሌላው ቅመም እንኳን ባይኖረን በጣም ነው የሚጠቅመው፣ ጣዕምንም ያሳምራል። እና ይሄን ነጭ ሽንኩርት ወይም ዝንጅብል የተፈጨ አንድ ላይ ቅድም አልጨመርኩትም። መጨመር ይቻላል የፈለገ ሰው፣ ግን እኔ ከመጀመሪያው ጀምሮ ጣዕሙ ከሚጣጣል ብዬ ነው። እንደ ቀይ ወጥ ላይ ጥላላ ብያቸዋለሁ፣ ግን እንደዛም ቢሆን አሁን ነው ልጨምር የምፈልገው። በጠኑ ትንሹ ነው የሚበቃው። አሁን ይሄ ብዙ ነው፣ ለፍትፍቱ ግን ያሳምረዋል። እንደዚህ አድርጌ እጨምራለሁ። ቆንጆ ነው። ስናቁላላ ዜጋ እንደነገርኳችሁ ለመልኩ እያሰብን መሆን አለበት። በቃ እመለሳለሁ። እስካሁን እያቁላላሁ ነው፣ አጠገቡ ቆሜ ማለት ነው። ለምን ቲማቲሙና ሽንኩርቱ መልኩ እንዳይበላሽብኝ፣ እንዲጣፍጥ፣ መልኩ እንዲያምር አጠገቡ ሆኜ እያቁላላሁ ነው። እስካሁን እሳት አልቀነስኩም፣ ምክንያቱም ችግር የለውም አጠገቡም ላይ ማለት ነው። ስለዚህ አሁን ቀጥዬ የምጨምረው ዘይት ትንሽ ይጨምራለሁ፣ ያስጨምራኛል። እንግዲህ ዘይት ጨው የማንበላ ስላለን በጤና ምክንያት የግድ ዘይቱ ይብዛ አይደለም። እንደ ቤታችሁ እንደ ጤንነታችሁ ነው መስራት የሚቻለው። ግን ቢሆን ይጣፍጣል፣ ያው ለምላስ ነው እንጂ ሌላ ነገር አይደለም። ከዚህ በኋላ ያላችሁ አተሩ ይሄን ይመስላል። ቅድም እንደነገርኳችሁ የተበነቆለ ወይም የበነቆለ አተር ነው እና ለምንድን ነው የተበነቆለው? ጣዕሙ ይለያል ከዛኛው። እንደገና ሲፈተፈትበትም ያምራል። እና በበቆል ማለት ይሄ ነው። ልትበቅል ፈልጓታል ማለት ነው። እና አሁን ይሄንን ንጹህ ነው፣ ታጥቧል። መጀመሪያውኑ ሲዘጋጅ እንደፈለኩት አሁን እንደ ልቤ መጨመር እችላለሁ እዚህ ላይ እና አተሩ የማይበስል ከሆነ አሁን ይሄንን ስሰራው ለመስራት ሳዘጋጀው መጀመሪያ ሞክሬያለሁ። ራሴ ለዚህ ቪዲዮ ከማቅረብ በፊት ሞክሬያለሁ፣ ምን ያህል ይበስላል፣ እንዴት ሊሰራ የሚለው። አንዳንዱ አተር ቶሎ የማይበስል አለ። ስለዚህ ይሄንን እንደ አተር ክክ ለብቻው መቀቀል ይቻላል። የተቀቀለውን አተር ልክ እንዳሁኑ በዚህ አተር ፋንታ እዚህ ላይ መጨመር ነው የሚቻለው። ይሄ ግን ሰርቼ ሳየው ችግር የለበትም ይበስላል። እና ለዚህ ነው እንደተበነቆለ ወይም ሳልቀቅል እዚህ የጨመርኩት ማለት ነው። እና እናንተም እንደዛ ነው የምታደርጉት። በሳይ ከሆነ እንዲሁ እንዳሁኑ ታደርጋላችሁ። በሳይ ካልሆነ ደግሞ ቁሌት ላይ ከመጨመራችሁ በፊት ለብቻው እንደ አተር ክክ ትቀቅሉታላችሁ ማለት ነው። አሁን ይኸውላችሁ እንደዚህ ትንሽ መሰል አደርግና የሞቀ ውሃ ላይ እጨምራለሁ። እንገናኛለን። እሺ አንድ 3 ሰከንድ ነው የቆየሁት።
ምክንያቱም ክኮች ወይም ደግሞ ማንኛውም አተር የሚሆን ምንም በዘይት በጣም ሲጠበሱ አይሟሽሹ የሚል ነገር ስላለ ይሄ ደግሞ የተቀቀለ ስላልሆነ ብዙ አልጠብሰውም። የተቀቀለ ከሆነ ጣዕሙ እንዲጣፍጥ ጠበስ ማድረግ ትችላላችሁ ማለት ነው። አሁን ግን የምፈልገውን ውሃ ጨምራለሁ እና ውሃው ምን ያህል ይሆናል ማለት ነው? ብዙ ነው መሆን ያለበት። ምክንያቱም ለምንድን ነው? ለመፈትፈቻ ነው። ለመፈትፈቻ ነው የምንጠቀምበት እና እንደዚህ በርከት ማለት አለበት። እንደገና ማብሰያ የሚፈልገው ይሄ ነው እና እርድ ጨምራለሁ። አሁን እርድ ሲቁላላ ባይጨመር ጥሩ ነው። ጥቅሙ በእሳት ተቃጥሎ እንዳያልቅ ማለት ነው። በተቁላላና በጣም ባበሰልነው ቁጥር የምግቦች ጥቅም ይሄዳል ማለት ነው። ጨው እጨምራለሁ። ትንሽ ይሄን ከላይ እጨምራለሁ። አብሮ የተቆላላና ያልተቆላላ የዝንጅብሉና የነጭ ሽንኩርቱ ጣዕም አንድ አይደለም። እዩት እስኪ ስትሰሩ እየቀመሳችሁ ማለት ነው። ስለዚህ ሳላበዛ ነው። ትንሽ ከበዛ ይገናል። አሁን እንግዲህ ከእሳት ጋር ብቻ ነው ከአሁን በኋላ የሚገናኘው። ከዛ ጨውን ቀምሰን እንጨርሳለን። እስከሚበስል እንቆይና በኋላ እንገናኛለን። ምን ያህል እንደፈጀብኝ እነግራችኋለሁ። ይሄ ደቂቃ ያበስለዋል ማለት አይቻልም ማንኛውም ነገር፣ ምክንያቱም ቶሎ የሚበስላል የማይበስላል አንድ አይነት ሆኖ ማለት ነው። እና በኋላ እንገናኛለን። ይብሰል። እሺ በስሏል። አሁን ይኸውላችሁ መልኩም ያምራል። ጨውም ልክ ነው፣ ተስተካክሏል። ጨው እንደ ፍላጎት ነው፣ እንደ ተመጋቢው ስለሚሆን ችግር የለውም። አሁን የሚቀረን ቅቤ ነው። ከላይ ቢጨመር ጥሩ ነው ማለት ነው እና እንደ ፍላጎት ተመጋቢው እንደፈለገ መጨመር ይችላል። ብዛቱም ደግሞ ይሄው ነው። ካልተፈለገ ቅቤ መጨመር የግድ አይደለም። ስለዚህ ቅቤ ሳይጨመር መመገብ ይቻላል። የፈለገ ሰው ቅቤ ይጨምራል። እንደ ዋንኛ አይደለም፣ ቅቤነቱ የግድም አይደለም። እና አሁን ቃሪያውን እንጨምራለን። አሁን እቺ ቃሪያ በክቡ ነው የተቆረጠችው። ለፍትፍት በክቡ ሲቆረጥ ያምራል፣ ሲያወጡትም ማለት ነው። ሌላው ቃሪያው መብሰል የለበትም። ከላይ ውጥት ብሎ እሳቱ ይጠፋል። ከዛ በኋላ ለመፈተሻነት ከለሩ ያምራል ማለት ነው። እና አሁን እጨምራለሁ። ለቃሪያው እሳት አያስፈልገውም። የእሳቱ የወጡ ሙቀት በቂው ስለሆነ እሳቱን አጠፋለሁ ማለት ነው። አሁን በቃ እሳቴን አጥፍቻለሁ። ፍትፍቱን እናያለን ማለት ነው። መለሳለሁ። እሺ ወጡን አሁን ቆንጠር ያለው ማለት ነው። ስለዚህ ፍትፍቱን እናያለን። ለመፈትፈት የሚያስፈልገን እንጀራ ነው እና እጄ ንጹህ ነው፣ ተዘጋጅቻለሁ። ስለዚህ የተቆረጠችውን እንጀራ ቀስ እያልኩ ጨምራለሁ ማለት ነው። ለምንድን ነው ቀስ የምለው? አፈታፈቱ አያምርልኝም። ቡክት ካለ ፍትፍት አይመስልም። ስለዚህ ቀስ ብለን ነው የምንፈተፍተው። ሌላው ወጡ በጣም በትኩሱ ባይሆን ይመረጣል፣ ቀዝቀዝ ሲል ቢፈተፈት ማለት ነው። ብዙ ከሆነ እንግዲህ ይሄንን ፍሪጅ እናስቀምጣለን፣ ለብዙ ጊዜ መጠቀም እንችላለን ማለት ነው። እየቆነጠርን እየፈተፈትን እና ተጠንቅቀን ነው የምንፈተፍተው። ለምን እንዳይደቅብን እንዲጠጋጠጋ እናደርጋለን። ቀስ እያለ መረቁን ይወስድልናል ማለት ነው።
እንዲጠጋ እንዲቀስለን ባማሰልን ቁጥር እንጀራው ይረስልናል። ምን ያህል እንጀራ እንደሚያስፈተፍት እንዲያ እናያለን ማለት ነው። ያለንን ውሃ ወይም መረቅ እዚህ ጋር ያስጨምረናል። በጣም ከደረቀ ጥሩ አይሆንም። ላላ ያለ ፍትፍት መሆን አለበት። በቃ ይሄው እንደዚህ ነው የምናቀርበው ማለት ነው። ጨርሰናል። አሁን የአተር ፍትፍት ማለት ይሄ ነው። ይሄንን ለምግብነት ማቅረብ ነው ማለት ነው። የዛሬውን የአተር ፍትፍት ትምህርታችንን ጨርሰናል። እኔም ጨርሻለሁ፣ እናንተም ተምራችሁ ጨርሳችኋል ማለት ነው። በሌላ ቪዲዮ እስከምንገናኝ ተመልካቾች ደህና ሁኑልኝ። አመሰግናለሁ።